aleyhissalatu vesselam men salla aleyhi salaten ben eley andın salat yavrede sallallahu aleyhi biha aşra Allah besule asırın yavrdan insa gata melketut inya andibilen Allah ben yale asırın. وصلي وسلم على خاتم الأنبياء والمرسلين سيد الأولين والآخرين وعلى آله وصحبه وسلم أجمعين وما بعد أيها الإخوة الإسلام والإيمان السلام عليكم الله سبحانه وتعالى من علينا بنعمة الإسلام من ضمن شيء الله سبحانه وتعالى إن عليك ولا تشو تلالك تسكوت ትልቁ ጸጋ እስልምና ነው። ሙስሊም መሆን ነው። ልክ እንደዚሁ ሙስሊሞች ሆነን የሙሳ ኡመት ሳንሆን የኢሳ ኡመት ሳንሆን ወማ አርሰልናከ ኢላ ረህመተን ቢልዓለሚን የነቢያችን ዓለይሂ ሰላቱ ወሰላም ኡመት ተከታዮች አላህ አድርጎናል። ይህም ትልቅ ትሩፋትና ትልቅ ተውፊቅ ነው። አላህ በእኛ ላይ የዋላቸው ትላልቅ ጸጋዎች አሉ። ሁልጊዜ አላህ ሱብሓነሁ ወተዓላ ከኛ የሚፈልገው እሱን እንድናስታውሰው ነው። ይሄ ሁልጊዜ ከኛ ላይ ልንዘነጋውና ላንረሳው ነገር ቢኖር አላህን ሁልጊዜ ማስታወስ አለብን። ያ አላህን ማስታወስ ዚክራላህ ይባላል። አላህን መዘከር ዚክር አላህን ማስታወስ። ምክንያቱም አላህን የሚያስታውሱ ሰዎች ሁልጊዜ አላህ ባደረገላቸው ኒዓማ በማመስገን የአላህ የፈጠራቸውን ነገሮች በሙሉ በማስገንዘብ ለራስ አንዳንዴ ትምህርት እየሰጡ ይህን ነገር የፈጠረው አላህ ለዚህ ነው ከአላህ ሱብሓነሁ ወተዓላ ወፊ አንፉሲኩም አፈላ ቱብሲሩን ራሳችንን እንድንመለከት እንዴት አርጎ እንደፈጠረ ይሄ ራሱ ዚክርላህ ነው አላህን ማስታወስ ማለት ነው እንዴት አርጎ አላህ Subhanahu ta'ala የሰው ልጅ አላህ ሰጣቸው የሰው ልጅ የሚያክል እኛን ሲያስገኘን አላህ እንዴት አርጎ ነው አላህ ያስገኘን افلا ينظرون الى الابل كيف خلقت والى السماء كيف رفعت والى الجبال كيف نصبت والى الارض كيف سطحت الله ተራራዎችን ግመልን ይሄውና እሱን እንድናስተውሰው አላህ Subhanahu ta'ala ይፈልጋል። ይሄን አላህን በመናስተውሰው ጊዜ አላህ የፈጠራቸውን ፍጥረቶች ስናስተውስ እነዚህ ነገራቶች ከአላህ ውጪ ማንንም ማስገኘት አይችልም ሚለውን ነገር በውስጣችን ላይ ሲመጣ ይሄ የአላህ ፍራቻ የሚባለው ተቋሙ የሱን ፍራቻ እንላበሳለን። ስለዚህ ዛሬ ምን ተዋወስበት አላህ ካለ ዚክር አላህ ነው። اللهم ما استوس الله سبحانه وتعالى والذاكرين الله كثيرا والذاكرات اعد الله لهم مغفرة واجرا عظيما اللهم عندنا استوس اللهم ببذات ما استوسون بزو ذكر اللهم ما استوسون اللهم كل جزي اللهم بما استوس بمذكر بيزيرون صوت كسيتم كوند አላህ Subhanahu ta'ala ለነዛ ሰዎች ትልቅ መስተንግዶ ዝግጅት አድርጎላቸው አላህ Subhanahu ta'ala በምን ምክንያት እሱ በብዛት ስለሚያስታውሱ። ስለዚህ ሁላችንም አላህ Subhanahu ta'ala ስናስታውሰው ገደብ የለውም ቁጥር የለውም በቻልነው መጠን ያን አላህን ልናስ ወዛኪሪን አላህ ከሲራ ወዛኪራት ያ አላህ Subhanahu ta'ala ቁጥር አላስቀምጠም በቻልነው መጠን ያን አላህን ልናስታውሰው። ያ በብዛት አላህን ምናስታውስ ከሆነ ዚክር አላህን ምናበዛ ከሆነ ትልቅ ደረጃ ነው ምናገኘው። ትልቁ ደረጃ በጀነት ላይ መስተንግዶ አላህ ያዘጋጅልናል። ያ አኺራ የሚባል ህይወት ላይ ነው። ያ ብቻ አይደለም አላህን በብዛት የሚያስታውሱ ሰዎች በአኺራ ብቻ ሳይሆን በዱንያ ላይ አላህ Subhanahu ta'ala የሚሰጣቸው ትላልቅ ስጦታዎች አሉ። ውስጣዊና ውጫዊ ይባላሉ። አላህን በብዛት የሚያስታውሱ ሰዎች
ውስጣዊ ጥቅሙ ምንድነው? የቀልብ ጥራትን ያገኛሉ። ይሄ የቂን የሚባለው ነገር የአላህ ፍራቻ አላህ ሁሉም ነገር አድራጊ ነው የሚለው የቂን በፈጣሪያቸው ላይ በአላህ ላይ የመመካታቸው ጉዳይ እየጨመረ ይሄዳል። ውስጥ ይጣራል። ይሄ ውጭ ውስጣዊ ጥቅሙ ነው። ማዕነዊ የሆነ ነገር ነው። በፊት ለፊት የሚታየው ጥቅሙ ምንድን ነው? ሁልጊዜ አላህን የሚያስመዘክሩ ሰዎች፣ አላህን የሚያስታውሱ ሰዎች አላህ ሱብሓነሁ ወተዓላ ላያቸውን ኑር አላህ ያደርግላቸው። ውስጣቸውም የበራ ነው፣ ላያቸውም የበራ ያደርግላቸው። ይሄን ዚክር አላህን በብዛት የሚያስታውሱ ሰዎች በዛሂር ከሚታዩ የተለያዩ መጥፎ ነገሮች በሙሉ ጥብቅ ይሆናሉ፣ የተጠበቁ ሰዎች ይሆናሉ። ምን? አላህን በማስታወሳቸው። አላህ ስብሐነ ወተዓላ የአዩሃ ለዚነ አመኑ ዝኩሩላሃ ዚክራን ከሲራ ወሰቢሑሁ ቡክረተን ወአሲላ። አላህ እሱን አብዝተን ልንዘክር አላህ ራሱ ይገልጽሰናል። አላህ ራሱ ያስታውሰን። አላህን በብዛት እንደነዘከረ አላህን በብዛት ማናስታውሰው የተወሰነ ሰዓት የለው፣ ገደብ የለው፣ ቁጥር የለው። በቻልን መጠን ያህል ዚክራላህ አላህን ማስታወስ አላህን መዘከር በቀንም በማታም በማንኛውም ሰዓት ላይ የአላህ ፍራቻ ያለው ሰው ይሄ ዚክራላህ አላህን ማስታወስ አላህ ያደረለት ሰው ሰውየው ወይ ሴትየዋ ለዚህ ዝግጁ አላህ ያደርጋቸዋል። ቀን የላቸውም፣ ሰዓት የላቸውም፣ ጧት አይሉ ማታ አይሉ፣ ሁሉ ጊዜ አላህን በማስታወስ ቢዚ የሆኑ ሰዎች ናቸው። ለምን? አላህ ራሱ ወስፏቸዋል። አዐደ አላህ ለሁም፣ አላህ አዘጋጅቶላቸዋል የአላህን መግፊራ የአላህን እዝነት ለነዚህ ሰዎች አላህ አድርጎላቸዋል። የአላህ ረህመቱ ክጃሉቱ መግፊሮ በእነዚህ ሰዎች ላይ አላህን በብዛት በሚያስታውሱ ሰዎች ላይ አላህ ያደርግላቸዋል። ጀነት የሚባል ነገር ነው፣ አላህ ያወርሳቸው። ወንድምና እህቶች ይሄ ዚክር አላህ ነው፣ አላህን ማስታወስ። ምን አለ አላህ ስ ወዝኩሩ ላሃ ከሲራን ለዓለኩም ቱፍሊሑን። አላህ እንዳልኳቸው ወንድምና እህቶች ዚክር ቁጥር ሰፈር አደድ የለውም። አላህ ብዙ ዘክሯል። አላህ ሱብሃነሁ በብዛት አስታውሱ ያለ አላህ። በእርግጥ ስኬታማ ለመሆን ከፈለጋችሁ የሰው ልጅ ስኬታማነቱ በብዙ መንገድ ያገኛል አይደል? ተምሮ ጥሩ ደረጃ ላይ ሲደርስ እኔ ተምሬ እንዲህ አድርጌ ስኬታማ ሆንኩኝ ይላል። በዱንያ ላይ ሀብታም የሆኑ ሰዎች እንዲህ ለፍቼ 18 ሰዓት 20 ሰዓት ሰርቼ እንቅልፍ አጥቼ ዛሬ ያገኘሁት ስኬት እኮ እንዲህ ለፍቼ ነው ይላል። አላህ ግን ለዱንያም ለአኸራም ለሁለቱም አገር ስኬትን የምናገኘው እሱን በማስታወስ። በዱንያ ላይ ስኬታማ ሰዎች እንሆናለን፣ በአኸራ ላይ ስኬታማዎች፣ ስኬት የተገጠማቸው ሰዎች እንሆናለን። ስለዚህ ወንድምና እህቶቼ አላህ ራሱ ነው የሚያደርገው ብዛት እሱ እንድናስታውስ። ሁልጊዜ በየትኛውም ሰዓት በየትኛውም ወቅት ገደብ የለውም፣ ቁጥር የለውም፣ ሰፈር የለውም። ምን እሱን እንድናስታውሰው አላህ ራሱ የጋበዘን ነው። ነቢያችንም ዓለይሂ ሰላቱ ወሰላም አልሓሪስ አልአሽዓሪ የተባሉት ሰሓቢ ባስተላለፉት ሐዲስ ላይ አነ ረሱለላህ ሰለላሁ ዐለይሂ ወሰለም ቃል ኢነላህ አውሓ ኢላ የሕያ እብኑ ዘከርያ ቢኸምሰ ከሊማት፣ አላሁ ስብሓነሁ ወተዓላ ለየሕያ እብነ ዘከርያ አምስት ነገሮችን አላህ ትእዛዝ አርጎላቸው ነበር። كلمات أن يعمل بهن ويأمر بني إسرائيل أن يعملوا بهن. النزيل أمست سراوج يحيى ابن زكريا السم راسون بسربتنا بني إسرائيل ليازاتشو إن بسربت بلو الله بوحي درجة الله تأذاز أمتون لا شو الله رمي صلى الله عليه وسلم بين حديث لي أمستو تزازوج أمستنا قواتوش من الدونو ترطوان ከነዛ አምስቱ አንደኛው ምንድነው? ወአምሩኩም ቢዚክሪላሂ ከፊራ። አላሁ አክበር። አላህን
تأزاز نو ببزات الله عندي أستاوسه نيحيى ابن زكريا عندي ما أستاوسه عندي وحي مطلب بني إسرائيل وتشن عندي عندي أزاتشو ما لازم تشاسه عندي مو السن راسه عندي سرابه رو الله كعززه أمس لا تخش مك الكلام ده عندنا الله ببزات ما أستاوس الله مزك ይሄ በብዛት አላህን የሚያስተውሉ ሰዎች አላህን የሚዘክሩ ሰዎች ወመሰሉ ذلك كمثل رجل طلبه العدو صراعا في اثره حتى اتى حصن فاحفظ نفسه فيه مثالي عند سؤال طلعت متطابت طلعت متطابته ይሄን ጠላት የሚሸሸው ተደብቆ ሸሽቶ ጠላቱ ይደብቆ አላምን وكذلك العبد و ይሄ ጠላት ከመጣብን ነው የሚታይ የሆነ ጠላት ከመጣ ያንን ጠላት ተደብቀን ወይ ሸሽተን እናልፋለን ግን ምን አሉ እዚህ وكذلك العبد لا ينجو من الشيطان الله اكبر ነገር ግን ሰውየው ባሪያው ከሸይጣን ተንኮል አይድንም አሉ የሰው ጠላት ከመጣብን በተለያዩ መንገድ እንደበቃለን ይሆነ ነገር ያለው ግን ከሸይጣን መንገድ በምንም ከሸይጣን ተንኮል በምንም ተአምር አትቆም አለ ነብዩ ሰለላሁ ዐለይሂ ወሰለም ኢላ በዚክርላ ምንም መንገድ የለ አላህን ማስተዋወስ ብቻ ይላል ነብዩ ሰለላሁ ዐለይሂ ወሰለም እዝን እኛ ልክ ከሰው ከጠላት ሸሽተን ማምለጥ እንደቻል ነው ከሸይጣን ተንኮል ከሸይጣን ሸርግን አንተበቀ የምንተበቀበት አንድ መንገድ ነው እሱም ምንድነው አላህን መዘክር ዚክር ማምዛት ዚክር የሚያበዙ ሰዎች ሸይጣን አይጫወቱባቸው ዚክር የሚያበዙ ሰዎች ማዕሲያ ላይ አይወድቁ ምክንያቱም ኑርና ዙሉማት በአንድ ቦታ ላይ መራመድ አይችልም ብርሃንና ጨለማ በአንድ ቦታ መሄድ አይችልም ሁለቱም የራሳቸው ጥቅም አላቸው ጨለማው ሲሆን የራሱ ጊዜ አለ ኑሩም ሲሆን የራሱ ጊዜ አለ ስለዚህ ሁለቱ ግን በአንድ ቦታ መሄድ አይችልም ሰው ዚክር አላህን ያስተውሰ ሲሄድ ዚክር ይያዘዛ ሲሄድ በብርሃን በኑር የተሞላ ነው ስለዚህ ሸይጣን የሸይጣን ተንኮል ይሄን ሰው ይፈጽሞ አይነካው ማለት ነብያችን አለይሂ ሰላቱ ወሰለም ሁላችንም ዚክር ላይ መቆም እንዳለብን ዚክር መበርታት እንዳለብን የሚያመለክተን ሐዲስ ነው አቡ ሁረይራ ባስተላለፈው ሐዲስ ላይ ኢማም አልቡኻሪ እና ኢማም ሙስሊም በዘገቡት ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም ሲናገሩ እንዲህ ብለዋል يقول الله الله ብሎ ይላል انا عند ظني عبدي بي بريئ بترطرين بوتا يا غيتني يا الله سبحانه وتعالى قلنا الله لذينا الله بطول نجر كجلو ميبال بريئ بنطفو نجر بترطرو زو بطا يتبيوال بطول بتفسر زو بطا يتبينا انا بينوال سلازي كل كده زناچن با الله لي يالن زن طورو مكون عندك بريئ بترطرين بوتا يا غيتني يا الله ايه بترطرين بوتا يا غنينا لواري وانا مع ابو الله اني دمو كسودان من اذا دخل الله اكبر من يلا جيب يا استاذ قدم بترطرين بوتا باريا يا غنينا لواري ايه غير اني كسودان معه كسودان من يلا جيب እኔ ያስተውሰኝ ስለዚህ ወንድምና አቶች ዚክር የሚያበዙ ሰዎች በዚክር ላይ የቆሙ ሰዎች አላህ ከነሱ ጋር ነው ማለት ነው አላህ ከነሱ ጋር ነው ማለት ምን ማለት ነው እነዚህ ሰዎች በዚክር ራሳቸውን ቢዚ ያደረጉ ሰዎች ብዙ የሚዘክሩ ሰዎች ብዙ ዚክር የሚያበዙ ሰዎች ብዙ አላህን ማስተዋወስ የደረላቸው ሰዎች አላህ Subhanahu ወተዓላ ከደረላቸው ማለት ነው الله يذكروا سوج الله كنسو غانو معناته من معناته العلماء يي سوي هيت سيتيو
Ya Allah tıbbaka anlu malzuma. Metfo bota dedim. Ma'asya bota annehidim. Wencel bota annehidim. Min? Yezzani ya Allah tıbbaka anna Allah kenyada anlu malzuma var. Sizi bemen minyavun saat, bemen minyavun bota leğundu minna tutçi dedik Allah. Allah'ın mezekkar alledim. Mastavuz alledim. Zari, kenim çınmur, oyunlar çınım. ለሁሉ ነገር እስኪዱላ ብጅተና ጊዜ ሰጥተና ለስራ ጊዜ አለን ከሰው ጋር ለመገናኘት ጊዜ አለን ስብሐአላህ አላህ ለማስተዋወስ አላህ ለማስተዋወስ ልክ እንደዛው ለዱንያው ጊዜ እንደሰጠነው ሰዓት እንደሰጠነው አላህንም ለናስተዋወሰው ግድ ይላል ዚካ Allah zikrallahın, Allah'ın mastavası, yagan lalletsav hullu khayreti valik kapatılı tanrısı olur. Lehullu ibadet Allah, zıgıcı Allah'a derdiler. Min, agrif olinan Allah'a sallallahu aleyhi zikr gırtullahi çoğalar. Allah'ın mastavası misali, indiye serra indiye genyal, indiye serra indiye genyal sibbal, kalbahçın telesatı sual. Kalbahçın ve Allah'la yallem yakin ve Allah'la yallem kıccalut ya zikru çamrota. Lehullu ibadet sallu izzeler cenabı. Lenden bir şey kabul var. Lessu gün enbiyara ve endina bibbal lem redi silahona. Kullu neden Allah'a karar anlatar. Lik neziyon Abu Hureyre Basra'lı Kut Habisler Nebiyyü aleyhissalatu vesselam سيناغرو عندهم الوالد إن الله عز وجل يقول أن فتش الله جل وعلا بالولاد أنا ما عبدي على الله يعني كباري يقاني من الله سبحانه وتعالى كمان قال كباري يقاني من الله يعني كالسقاني كباري يقاني من الله من إذا هو ذكرني يعني يستوى سيدي وتحركت به شفتاه ملاسو بتنكسكس من معناته ذكر بملاسات شلون من ذكر يا نجر بالله قطر الله كان يغفر والله لا قوه غيرك من يتفافمو تغادلو يمطى بلاك الله الله نجا وقال الله سبحانه وتعالى مكنيات الله كسران يقول الله سبحانه وتعالى قل لي فلقوا مننا اذا ملاسات شنو قال اندين كسكس يتفلقنا ስራ አለው ማለት ነው ሁልጊዜ አላህን የሚያስተውሉ ሰዎች አላህን የሚዘክሩ ሰዎች ዚክር የሚያደርጉ ሰዎች ምላሳቸው አጣፈ ስራ አለው እስትግፋር ያበዛሉ ሱብሃንአላህ ወልሐምዱሊላህ ወላ ኢላሀ ኢላላህ ወላሁ አክበር ይሄን ይዘክራሉ ሰለዋት አለ ረሱል اللهم صل وسلم وبارك عليه ይሄን በብዛት ያበዛሉ ቁርአን ትላዋት ቁርአን በቁርአን ቢዚ ሆናል ምላሳቸው ስራ እየሰራ ነው ታዲያ አለይሰ الله بكافي عبدا አላህ ነው ወደቀሳልን አበደን የለም በታሪክ የማይገኝም ኢላ ዮም አልቂያማ የማይገኝም አላህን خالق السماوات والارض አላህን ተጠግቶ አላህን ይዞ ይወደቀ በታሪክ የማይገኝም ኢላ ዮም አልቂያማ የማይፈጠረው ወደዛ ቦታ ምን ደርሷው ይሄ መሄጃውን ቦታ ያመለከቱ ነው ነብዩ ሰለላሁ ዐለይሂ ወሰለም ቁርአን ስንጀምር አሊፍ ለበለም ጀመረ አሊፍ ባ ታ ፋ አሊፍ ባ ታ هي الوسيله መድረሻ ነው ቃል መድረሻ ነው ከፋቲሃ ነው ጀመረው ቁርአን ግን የግዴታ ከአሊፍ ጀመረው መድረሻ ነው ልክ እንደዚሁም ዚክር አላህ የሚያበዙ ሰዎች የሚዘክሩ ሰዎች መድረሻ ነው إلى رب العباد يا الله ربيت على مغنيت يا الله انطبق على مغنيت بطق على خير ما يقول لي تبع على مغنيت يهي مرما مجان لذي عند من ناروتش كلاتنا الله عند المستوس بمذكر ودع الله بمقر يهنن يقول غزي كنين تشمر بحرياتنا لنادرغونا ذكرون دمو الله اندياغرالن راسو أهلاً والذاكرين الله كثيراً والذاكرات الله إن الزاء بزون الله كان يذكره صلى الله عليه وسلم دعاً من الصلاة هذا
حقيقة أكاكال باتشن تقربان والله الله سبحانه وتعالى يقرى لنا عبد الدرداء باسر الله الحديثة رضي الله عليه رضي الله عنه وارضاه الله سبحانه وتعالى ملك أسماته الله جلنا نبي يوسف نقر أنه لولا عليه الصلاة والسلام ألا أنبئكم بخير أعمالكم أوجل ترو سرى لام ملاكتك شوية أبو نبي صلى الله عليه وسلم من؟ ترو سرى لام ملاكتك شوية وأذكاها عند ملككم وأرفعها في درجاتكم درجات تلك في يدك بالله ذلك تلك بوتها من تغيبت تلك سرى لام ملاكتك شوية بلو نبي صلى الله عليه وسلم للصحابة شو تناقل وخير لكم من إنفاق الذهب والورق يبرنا يوركم سانتيم صدق أكما وقت يبلت كصدق أولا برنا وركم سانتيم صدق أكما وقت كذا ولا يبلت أنسرا وخير لكم أن تلقوا عدوكم فيضربوا أعناقكم وتضربوا أعناقهم سبحان الله ميدالا إلى المطور ميدالا تغنين تاتشو تلا تاتشو لك لسلمنا بلا تشوت تاتشو دينن هياو لماذا بلا تشوت تاتشو كتلا تغنين تاتشو አንገት የሱን በጥሳቹ ከመጣው ወይ የናንተን አንገት በጥሶ ከመጣው ስራው ላይ በጥንገራችሁ ሱብሃንአላህ በአላህ ትልቅ ደረጃ አለ ደረጃም ያስከብ ከዚህ የተነፈስ የውስ ጥራፍንም ያመጣ ከሰደቃ ደግሞ የበለጠ ሰውየው ጂሃድ ለአላህ መንገድ ላይ ጂሃድ ወጥቶ ለዲን ከመስዋዕት የበለጠ ስራ ይዛኒ እንደምናውቀው ሰሐበተ الكرام رضوان الله تعالى عليهم اجمعين ውስጣቸው ይገራ ነበር ይሄ ውስጣቸው ይገራ የቻለው በዚህ መንገድ ነው ከባችን ረዳቱ ለብዙ ስራ ዝግጁ የሆኑ ሰባ አንድ ነገር ስነግሯቸው ነብዩ ሰለላሁ ዐለይሂ ወሰለም ሬዲ ነበሩ ዝግጁ ነበሩ ምን ውስጣቸው አሳምነውት ውስጣቸው በመحبتላህ በመحبت الرسول ታጥቧል ይዘን ይሄን ነገር ሲናገሩ ነብዩ ሰለላሁ ዐለይሂ ወሰለም ከዚህ የበለጠ كثرات كثرات غير انتو كما فعلوا يبلطا كصدق يبلطا قالوا بلا يا رسول الله من دين الله ذكر الله الله اللهم صل ذكر سبحان الله اللهم صل ذكر قال معاذ سيدنا معاذ بن ما من شيء انجى من عذاب الله من ذكر الله الله قطعت نجا يمياوطا نغير يلم من ذكر الله بما استقر الله عن ذكر الله عن ما استاوس الله عن ما استاوس تلك بوتا يلم تلك درجة يلم سلزي عند من ناتوش ذكر إيميها تلك فضيانا إيميها تلك درجانا إذن يالتلك بوطا بإسلام تسطور سبحان الله ناليهم كانين كمر إني يتوغاني على الله سلام ذكروا قرطوا لنا الوين استغفار إياب الزون الوين صلوات على النبي إياب الزون الوين قرآن إياب الزون الوين مؤمن من قزين راسهم يفتشا والله يوم دمنا نعطوك وستعجن يمننا تراب من زينة من دمو بذكر الله الله بمصاص من نعطوك فلا باشا الله بنسمع بنسمع بنقول ليه يا يسمعوا بهيوتك اللي اللي متى تكبروا دي متى كفلك الله يذكر من غيرهم دي غير الدعاء ما ذكر ذكر تلك باور يعني تلك درجه يعني ابن سويه داعي وانا صوت استاذ وانا صوت حيوان صوتك ضمن الناس ضمن الناس تمروا صار لسوش دعوة سيادرهم وستعطوا عندهم النوت نزا زوج ما شاء الله ذكر الله يقرر الله تقول بيان دان لوك قلبنا يدقوا يقبل بسوي قلبنا ستناتوا بيان دان لوك قلبنا يقبل لسي دعوة لهم يعني نسوش كدعوة لهم يعني نسوش عما بلتك عليهم ذكر الله عندي أدرا ملما يعني لكم من لهم دلنا باستغفار
Nebiyeti sallallahu aleyhi ve sellem, Allah'u subhanahu ta'ala, onun cilakçıyı tamamen bir inanç. Bekanın damatan Allah'a bir nesil olacak. Saatinden nereye verilecek? Kıymet o güzeyi veren, Vallahi enni la estağfirullah, ki diyor, aksara min seb'ine marra, beyle hadis, aksara min mi'a. Kıymet o güzeyi veren, belki ki kırmızı istiğfariye uzun oldu Nebi sallallahu aleyhi ve sellem. Kısama güzeyi veren, kıymet o güzeyi veren. Mendinu lenyaku yastamarruku eneyne rigine kullun derece gitarul turuku atıftık duvarda kambutu kaan di merhala ve daan di merhala yusta yusta indi garallin duana garallin islimenna vari ilçelillim ya cema'a abdum vaci vari yerillem islimin fegbarin nevmi fallidu sahaba uç ridvanullahi ta'ala aleyhim acma'in tillik bota yedinyut yetegbar sultan አንድ ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ያስተማሩት ያቺ ነገር በህይወታቸው ለማምጣት ይለፋሉ ይጣራሉ አላህን በብዛት ያስተውሳሉ ዛሬ ተገላግጦሽ ነው ከሪም ጽምር ማለት ስለዚህ በዚህ ህይወታችን ላይ አላህ እንዲያገራን ምላሳች ከዚክር እንዳይወገድ ዚክር እንዲገራልን ማን ተከረረ ተቀረረ ሁሉ ጊዜ ያበዛነው ነገር የምናበዛው ነገር ቀጥሎ ይቆማል። አብዱላህ ኢብኑ ዓምር ባስራ ለፍ ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም ሲናገሩ እያንዳንዷ እቃ ትዝጋለች አይደል? የብረት ነገር እቃ ይዝጋል አይደል? ልክ እንደዛው ቀልባችንም ትዝጋለች። የዛች ማጥሪያው ነው ሙስሊም ዝክር አላህ ነው ብረት ሲዝክ ወናፍስ ይደረ ይጸራል እንዴ ቀልብ ትዝጋለች ቀልብ ትጠቁራለች ይሄ ነው ትልቆች ሽክሩ ዝክር ማረ ካላረዘ ወደ ዝክር ካልገባ ወላሂ ከራች ነው እየተደፈነ እየተደፈነ አላህ ይፈቅ እየተደፈነ እየተደፈነ ይላል የዛን ሰውዩ ሐቅ ቢነገረው እንኳን አይቀበለው ምክንያቱም ቀልቡ ዝግ ነው ቀልቡ የተዘጋ ነው ማጥራው መንገረው ነው ሙሰለላሁ ዐለይሂ ወሰለም ልክ ብረት ወናፍስ ይደረግ እንደሚጠራ ሁላ ያ ወሬ አይደለም ያጠራት አላህን ማስተዋስ ዲክራላህ ነው ዲክራም ያበሉ ሰዎች ውስጣቸውን እያጠሩ ይሄዳሉ የቀልብ ጽዳትን ያገኛሉ የቀልብ መረጋጋትን ያገኛሉ ላይፋቸው አላህ ሱብሃነሁ ወተዓላ ኢዚ በጣም የተስተካከለ ጭንቅ የሌለው ህይወት አላህ ሱብሃነሁ ወተዓላ ይሰጣቸዋል አላህ ከነዛ ሰዎች አላህ ያደርጋል አብደላህ ኢብኑ ቡስር አላህ ሱብሃነሁ ወተዓላ መልካሳቸው ላቸውና አን ረጅለን አንድ ሰው ነብያችን ጋር መጣና قال يا رسول الله አንተ ያ አላህ መልእክተኛ ወይ አላህ ነብዩ ሰለላሁ ዐለይሂ ወሰለም ان شرائع الاسلام قد كثرت علي ايه يسلمنا هجداته بسو بني الله بزاف بني الله هجداته هيك مطلوب بزاف بني يسلمنا هجداته بزاف نغرغن فاخبرني بشيء اتشبه به نغرغن اهو مفلقوا علاتو عنداش نغرن استمرون يمالقوا اتعلقوا به اطبقي ميزو نغر بقى بلا يفلق بسو بني تزاداتو علو ግናው ግን እኔ አጥብቄ አንድ የሚዘው ነገር አስተምሩኛላችሁ ነብዩ ሰለላሁ ዐለይሂ ወሰለም ዘንድ ወጥቶ ሱብሃንአላህ ነብዩ ሰለላሁ ዐለይሂ ወሰለም ማለት ነው እኔ ሰውየው የእስልምና ህግጋት በዛብ ግን ይያላችሁ ግን በእስቲቃማ እኔ የሚዘው ነገር አንዳችን ነገር ብቻ አስተምሩኛላችሁ فقال صلى الله عليه وعلى اله وصحبه وسلم نبياችን ብሎ አሉት لا يزال لسانك رطبا من ذكر الله الله بالذات ما كتبت مناسك الله ان كان ذكر اي والله ذكر ذاكر هو ناس من الصلاة سلسي قول لمن نعرفك ذكر تلك بوضع تسطر تلك بوضع يسطر الله جل وعلا يسطر من جمع عند النذكر عندهم ببزاك من الناس توصل سنة الله سبحانه وتعالى كذلك بنبي واحد متبلس من يحل درجة عنده ምን ያህል ቦታ እንዳለ
ይሄን ነገር በህይወታችን በሐያታችን ላይ ካመጣ والله مجرب قال لك يا الله باروس صالحك كبموتوشين قطر مذكر صوتك قال